እውቀትን በማቀናጀት የጥጥ ምርትን ማሳደግ እንደሚገባ በዘርፉ ጥናት ያካሄዱ ምሁራን ተናገሩ። በኢትዮጵያ በጥጥ ዘርፍ እድገት ላይ ያሉ ምቹ ሁኔታዎችና ተግዳሮቶች ዙሪያ የሚያጠነጥን መጽሐፍ በባህር ዳር ዩኒቨርሲቲ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ተመርቋል። ተጨማሪውን ከዜብ ዮሐንስ እንከታተል። የጥጥ ምርት በኢትዮጵያ በሁሉም ክልሎች ይመረታል። በስፋት ከሚመረትባቸው ክልሎች መካከል የአማራ ክልል ተጠቃሽ ነው። በዘርፉ የተደረጉ ጥናቶች እንደሚያሳዩት 3 ሚሊዮን ሄክታር ጥጥ ማምረት የሚችል መሬት አለ። ነገር ግን አሁን እየተመረተ ያለው መመረት ከሚገባው ከ3% እንደማይበልጥ ነው። በዚህም የሀገሪቱ የጨርቃጨርቅ ኢንዱስትሪዎች ከሚፈልጉት ግብዓት ውስጥ 40%ውን ከውጭ እንዲያስገቡ ይገደዳሉ። ይህንን ዘርፍ ለማሳደግ በኢትዮጵያ በጥጥ ዘርፍ አመራረትና እድገት ከምርት እስከ ኢንዱስትሪ ምርት ድረስ የሚያጠነጥን መጽሐፍ በባህር ዳር ዩኒቨርሲቲ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ታትሞ ተመርቋል። መጽሐፉን ማሳተም ያስፈለገበትን ምክንያት በኢንስቲትዩቱ መምህርና ተመራማሪ የሆኑት ዶክተር አበራ ከጨ ይናገራሉ። ባለን አቅም ልክ እየሰራን ባለመሆናችን ይህንን ለማሳወቅ ነው የመጽሐፉ ትልቁ ዓላማ። ሁለተኛ ደግሞ ጥጥ በተፈጥሮ በአንድ የሙያ ዘርፍ ባላቸው ክፍሎች ብቻ የሚሰራ አይደለም። የተለያዩ የሙያ ዘርፍ ያላቸው ድርጅቶች ወይም ግለሰቦች መጽሐፍ ያላቸውን እውቀትና ተሞክሮ በሀገሪቱ ውስጥ ያለውን ጥጥን አስመልክቶ ብንሰበስቦ አንድ ቦታ ይህንን ብናቀናጀው ለብዙዎች አንደኛ ለተመራማሪዎች ግብዓት ይሆናል። ለተማሪዎች እንደ ቴክስት ቡክ ወይም እንደ ሪፍረንስ መጽሐፍ ሆኖ ያገለግላል። ለመንግስት ደግሞ እንደ ፖሊሲ ግብዓት ያገለግላል። ሌሎች ተመራማሪዎች ተነሳሽነት እንዲኖራቸውና እነሱም እንደዚህ ትልቅ ትኩረት የሚሰጣቸው ዘርፎች ላይ ከጥጥ በተጨማሪ በርካታ በሆኑ ዘርፎች ላይ መጽሐፍ እያሳተሙ መምህራንም ተመራማሪዎችም ተሳታፊ እንዲሆኑና ለዘርፉ ከፍተኛ ለዘርፉም ለሌሎችም ተዛማጅ ለሆኑ ዘርፎች ከፍተኛ አስተዋጽኦ እንዲኖር ያደርጋል። በዛው መጠን ደግሞ የዩኒቨርሲቲው ገጽታ በዓለም አቀፍ ደረጃ የሚቀይር ሆኖ ነው እንደዚህ አይነት ነገሮች የሚታዩ። 19 ክፍሎች ያሉት ይህ መጽሐፍ ከጥጥ ምርት እስከ ኢንዱስትሪ ውጤት የሚዳስስ በመሆኑ በየዘርፉ ያሉ ምሁራን ግምገማዊ ሀሳብ እንዲሰጡና በቀጣይ እትም ላይ መስተካከል የሚገባቸው ግብዓቶች ቀርበው ውይይት ተደርጎባቸዋል። በዚህ ደረጃ ተደራጅቶ ለህትመት የበቃ መጽሐፍ የለም በሚለው ሀሳብ ምሁራኑ ይስማማሉ። በመጽሐፉ ዙሪያ ያዩትን ጥሩ ነገሮችና ቢስተካከል ያሉትን ሀሳብ መጽሐፉን ከገመገሙት ምሁራን መካከል ዶክተር አዳነ ተስፋዬና ፕሮፌሰር ንጉሴ ጋብዬ ይናገራሉ። የእውቀት መነሻ የሚሆን መጽሐፍ ፓርት እንዲሆን አድርገውታል። ይህ መጽሐፍ ለተለያዩ ስቴክሆልደሮች መነሻ ሀሳብ ይዞ ጥጥን በተሻለ መልኩ ለማምረት፣ ለመገበያየት፣ ወደ ስራ ላይ ኢንዱስትሪ ላይ ስራ ላይ ለመዋል ይጠቅመናል። አንዳንድ ነገሮች ያልተነኩ ነገሮች አሉ። አሁን ለምሳሌ በአግሮኖሚክ በአመራረት ዘይቤው ያልታዩ ጉዳዮች አሉ፣ መታየት ያለባቸው። የመጀመሪያ ስለሆነ የሚፈልገው ነገር ላይ ይገኝ ይችላል። እሱ ላይ አጠናክሮ የሆነ ምንድን ነው የሚባለው የተገናዘበና ትክክለኛ የሚገላጭ ሆኖ ወደ ተነባቢ እንዲደርስ የማሻሻልና የአስፈላጊውን ግብአት የመጨመር እና በተለይ ደግሞ ይሄ አቅማችን አጉልቶ የማውጣቱ ያለን እንትን በተለይ ከዚህ ከመጻኢ ሁኔታ ሁሉ የኢትዮጵያ የኢኮኖሚ እድገት ጋር ተገናዝቦ ከማቅረብ አንጻር ትንሽ ይቀረዋል።